Hallelujah. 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 Tasakla. Wa'ame. Biza kulu kona. Hallelujah. Tasakla. Wa'ame. Biza kulu kona. Bemeskalu biyazawana. موت بالان لك عائل كبر وسبعت وززك العالم عمانو يلام لايك لك عائل كبر وسبعت وززك العالم እግዚአብሔር ኢየሱስ ክርስቶስ ለካይል ክብር ወሰባት ወዘዝከላል ኃይል የወሰወነ የውቱ እግዚአብሔር አቡነ ዘበሰማያት ይትቀደስም ትምጻ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ይሳየነ ዘለለዕለትንም አበነ ዮም ህድግ ለነ አበሳነ ወጌገን ከመንነኒ ንድግ ለዛበሰለነ ይታብአነ እግዚኦ ውስተ ምንሱታን አላድነነ ወበዓላነም ኩልኩ ይስመዚያ ከይቲ መንግስት ኃይል ወስብሐት ለዓለመ ዓለም ለከይደሉ ኃይል ወለከይደሉ ስብሐት እግዚአብሔር ኢየሱስ ክርስቶስ ለዓለም ለአምላክ ይደሉ ክብሮ ሰባት ወዘዝከላለም ለስሉስ ይደሉ ክብሮ ሰባት ወዘዝከላለም ለበዮ ይደሉ ክብሮ ሰባት ወዘዝከላለም
ለመንግስቱ ይደሎ ክብሮ ሰባቶ ዘዝከላል ለሐማሙ ይደሎ ክብሮ ሰባቶ ዘዝከላል ለመስቀሉ ይደሎ ክብሮ ሰባቶ ዘዝከላል አስያኪስ የተበንተ ኩሉ ዘገበር ኪሊተም ማርያም ሰናይ ዘታበቅሪምሶ በሰተጣቀይ ዘያያተ እምየሃየው ኩባ ተሰተ ሰላመ ገብርኤል መልአክ ኦ እግዝእት የማርያም ሰላም ለኪ ድንግል በሊናኪ ወድንግል በስጋኪ እግዚአብሔር ጸባኦ ሰላም ለኪ ወርክት አንቲ ማንስት ወብሩክ ፍሬ ከርስኪ ተፈስየ ፍስት ኦ ምተጸጋ እግዚአብሔር ምስሌኪ ሃሌሉያ ለአብ ሃሌሉያ ለወልድ ሃሌሉያ ለመንፈስ ቅዱስ በአምላከ ቢብላ ተፈስሂ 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 ወማርያም ምልዕተ ጸጋ ወርክት አንቲ ማንስት ታንብል ይለነ ተፈስሂ ወማርያም ምልዕተ ጸጋ ተፈስሂ እስመ ረከብኪ ሞገሰ ተፈስሂ እግዚአብሔር ምስሌኪ ይደልወኪ ፈስአም ለጸጽ ወንትጋ አምላከ ሰማያዊ ዘወለወርኪ በስጋ ወመቅድሚያ መልአክ ወይቤላ ተፈስሂ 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 ወማርያም ምልዕተ ጸጋ ወርክት አንቲ ማንስት ተንብል ይለነ ኢየሱስ ክርስቶስ ተፈስሂ ድንግል ማርያም ምልዕተ ጸጋ ተፈስሂ ሰናይት ማርያም ምልዕተ ጸጋ ይደልወኪ ፍስሐ አንበለ ጽጽ ወንትጋ ንውሰ ሰማያዊ ዛግመ ወርኪ በስጋ ኩሎ ጊዜ ንብላ ጽሮ በክብሮ ይቤላ ተፈስሂ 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 ማርያም ምልዕተ ጸጋ ወርክት አንቲ ማንስት ታንብል ይለነ ኢየሱስ ክርስቶስ ምልዕተ ጸጋ ተፈስሂ እግዚአብሔር ምስሌኪ ሰላማዊ ሰላም ለኪ መንፈሳዊ ትርጎን ሰግለኪ ማርያም በስጋ ሳተ መለኮት ዘጦርኪ መንፈስ ቅዱስ ጸለለኪ ዋይለ ልዑል አጽንአኪ ድንግል በሊናኪ ወድንግል በስጋኪ ናው አግብርተኪ በቃለ ማይሌት ይብሉ እለመነኑ አለመ ወላድ ባራት የሉ ስባት ወክብሮ ሰጌ ለመንግስትኪ ደሉ አባልኪ ለእግዚአብሔር አባሉ ማርያም በረከትኪ ምስሌነ ያሉ ንጽሕት እግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ። እነርሱም ይህን ካሉ በኋላ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመብርሃን ወላዲተ አምላክ እነሆ ሊነገር በማይቻል ክብር ሆና ከሰማይ ወርዳ በፊታቸው ቆመች። ባዩአትም ጊዜ ፈርተው ደንግጠውም ከእግሯ በታች ወደቁ፣ እንደ በድንም ሆኑ። እርሷ ግን በመጀመሪያ የዮሐንስና የያዕቆብን እጆቻቸውን ይዛ አስነሳቻቸው። ከዚህ በኋላም ሐዋርያትን ሁሉ አስነስታ ፍርሃትን ከእርሳቸው አራቀችላቸው። የመንግሥተ ሰማያትን ምስጢር ነገረቻቸው። የተወደዳችሁ ወንድሞቼ ሆይ እመብርሃን ወላዲተ አምላክ ቅድስት ድንግል ማርያም ለነቢያት ለሐዋርያት ለሰማዕታትም ረዳታቸው እንደሆነች እወቁ። እርሷን አይተው በረከቷን ይቀበሉ ዘንድ ሐዋርያት እንደተጉ ረድኤቷን ለማግኘት ሰው ሁሉ ይትጋ። ልመናዋ ክብሯ በረከቷ ከእኛ ጋር ለዘላለሙ ይኑር። ናዛዚትነ ማዝን ዋይለ ውርዙትነ እምርሳን በማይጸን ግተጸውረ ብሎ የማይል ሕፃን ኦ ማርያም ተስፋ ለቅቡፃን በጊዜ ጸልወ ወጣኖ በጊዜ ቅዱስ ቁርባን ለናዝዝወትነን ይህ ሀበዝ መካን
አሌሉያ በብዛሂሩት ኪ ማርያም አድንን በታምርኪ ወላዲተ አምላክ ማርያም ነው ለሰብሳቡ ሮካብ የነዛቀሩ ኩለኪን ሲተቃለ በፈቲቲሙ በረከታ አፉኪ ማዘከርቤ ለነዳይብስ ለነዳይብስ ወለዘረ ከቦ ምንዳቤ እብስተ ከፈትቲ ሳያስቤ ስብሐት ለኪ ማርያም ወልቆ ኩሉ አይጽምቴ ስብሐት ለኪ ማርያም ወልቆ ኩሉ ዘተሬ ስብሐት ለኪ ማርያም ወልቆ ኩሉ አይጽምቴ ስብሐት ለኪ ማርያም ወልቆ ኩሉ ዘተሬ ስብሐት ለኪ ንግስት የወልቆ ኩሉ ዘያስተራየ ስብሐት ድንግልና እኪ ዘልፈይነ እግራፉ ኢየሱስ ክርስቶስ ወማስም ለዘይጼው ወኢየሱስ ክርስቶስ ስብስተውት ለዘይበሉ ኢየሱስ ክርስቶስ ወመዳኒት ለዘይጸሙ ከመ ይባርኩነ ይፈን ዋርዳው ለጸባይነ ይጽበው ወልታው ነሽው ክርስቶስ አስለልቲሁ ምስሌሁ መስቀለመቱ ቅድሜው አዘግተወ ወይንገወሁ ቁርባን አምልኮ ስጋው ያባ አነብ የተመራው ስተደብ ተራው አመት ጋብ ወለምሳ ስርጓን አራሁ ለብስተስ ላይ ከነት ምን ከነራዩ ያ ዙራቢ ዙራቢ ለስለት ነደዮ ወበማሞት ከአምላካው ትለቁስልናትዮ ለተዋስጋ ከነጸግቦ ወለነቃደም ከነሰርቦ ኢየሱስ ክርስቶስ ምስከለ ዛጸቦ አይሁዳዊ ከአዲ አሚነ ስላሴ ዛልቦ ይተወልደ ማርያም ዘይቤለ ከእመቦ አይጉራት አለም ለይሁድ ከመከርቢሮ ታምር ወመንከር ዘገብረ እግዚእነ አምላክነ መድኃኒነ መድኅን ክርስቶስ አሉ ምረቱ ያሉ ምስሌነ ለዓለመ ዓለም ከጌታችን መድኅን ጋርም ሁለት ወንበዴዎችን ሰቀሉ። የአንደኛው ስሙ ጥጦስ ነው፣ እርሱም በጌታ ቀኝ ሰቀሉት። የሁለተኛው ስሙ ዳክርስ ነው፣ እርሱንም በግራው ሰቀሉት። ልብሴን ለራሳቸው ተካፈሉ፣ በመጎናጸፊያ የምጣ ተጣጣሉ ያለው የነቢዩ ዳዊት ቃል ይፈጸም ዘንድ ልብሶቹን ከእርሱ በወሰዱ ጊዜ ጭፍሮቹ እጣ ተጣጣሉበት። በግራ የተሰቀለ ወንበዴም ጌታችንን፣ አንተ እግዚአብሔር ልጅ ከሆንክ ራስህን አድን እኛንም አድነን አለው። በቀኝ የተሰቀለውን ወንበዴ ዝም በል ብሎ ገሰጸውና እኛስ በበደላችን ተሰቅለናል፣ ይህ ሰው ግን ኃጢአትና በደል የለበትም አለው። ይህን ባለ ጊዜ አይነ ልቦናው ተከፍቶለት ጌታችን መድኅን ክርስቶስን በሰማያት በጌትነቱ ዙፋን ተቀምጦ መላእክትን በዙሪያው ቆመው ሲያመሰግኑት አየው። ይህን ባየ ጊዜ አፉን ከፍቶ ጌታ መድኅን አቤቱ በጌትነት በመጣ ጊዜ አስበኝ አለው። ጌታ መድኅን ዓለም ክርስቶስም እነሆ ክብሬን ጌትነቴን ለማየት የበቃ ሁነሃል፣ ርስት ሰማያዊን ከሚወርሱ ሰዎች ጋር አብረኸኝ ዛሬ በተድላገነት እንደምትኖር በእውነት እነግርሃለሁ። ወደ ተድላገነትም ግባ፣ እነሆ በሮቿን ትከፍት ዘንድ ስልጣንን ሰጥቻሃለሁና መላእክትንም ብታያቸው አትፍራ። በላይዋ ከምትሄድባት የእሳት ባህር የተነሳም አትፍራ፣ ልትከለክልህ አትችልምና ዛሬ ከኔ ጋር በዚህ እንደምትኖር ወደ ገነት በመግባት አዳምን እንደምትቀድመው እወቅ አለው። ከዚህም በኋላ ጥጦስ ወይ በግብፅ ጎዳና የነገርኩህ ነገር ዛሬ ተፈጸመ አለው። የይቅርታው ቸርነቱ ከእኛ ጋር ለዘላለሙ ይኑር። አመት መጽለ ኮንኖ ምስለ ደመገቦ ዋይ ጋር አማይ ጸንኩ ነፍሴ ውስተ ዴ ከክቡር ኢየሱስ ክርስቶስ እግዚአ ሰማያት ወምድር ይትዋቀ እሱ በእንቲያ የተኮርወት ከበበትር ወተሰይጦት ከመገብ ለዳት ብሉ አሌሉያ በሳይለ ምረት ከኢየሱስ አድነንም ታግሎ ስጋውን ስብሐት ለከ አምላኬ ወልቆ ስምህ ስብሐት ለከ አምላኬ ወልቆ ኩሉን ከዋክ ስብሐት ለከ አምላኬ ወልቆ ኩሉን አለማት ስብሐት ለከ ንጉሴ ወልቆ ለጣቱ አዝማናት ስብሐት ይደብ ለመስቀል ከህይወት መስቀል ከድና ኩሉ ጥረት አሁን ባክ እስከንደሩ እስከንደሩ
መልእክተ ጳውሎስ ሀበሰባ ገላትያ። እኔ ግን በጌታችን በኢየሱስ ክርስቶስ መከራ እንጂ በሌላ አልመካም። በእኔ ዘንድ ዓለም የሞተ ነው፣ እኔም በዓለም ዘንድ የሞትኩ ነኝ። በኢየሱስ ክርስቶስ አዲስ ሰውነት ልጅነት ማግኘት ነው እንጂ መገረዝም አይጠቅምም አለመገረዝም አይጎዳምና በዚህ ሕግ ጸንተው ለሚኖሩ ሰላም ይሁንላቸው። ይቅርታም የእግዚአብሔርም ወገኖች በሆኑ እስራኤል ክርስቲያን ላይ ይሁን። እንግዲህ ወዲህስ የሚዘበዝበኝ አይኖር። እኔ የመድኃኒት ክርስቶስን መከራ በስጋዬ እሸከማለሁ። መስቀልከ አንሳግድ ሊቅነ ወለትንሳየከ ቅድስት ንስየብ ኩልነ ይዜኒ ወዘልፈኒ ለመስቀልከ አንሳግድ ሊቅነ ወለትንሳየከ ቅድስት ንስየብ ኩልነ ይዜኒ ወዘልፈኒ ወለትንሳየከ ቅድስት ንስየብ ኩልነ ይዜኒ ወዘልፈኒ ለመስቀልከ አንሳግድ ሊቅነ ወለትንሳየከ ቅድስት ንስየብ ኩልነ ይዜኒ ወዘልፈኒ ኦ ክርስቶስ አምላክን አድህነን አንሰ ጸራይኩ ሀበ እግዚአብሔር አምላኬ ወሰማኒ ስማ እግዚኦ ጸሎቴ ወይትሃየኒ ስእለትየ ነጽረኒ ወሰማኒ ሰርከ ወነጋ ወመዓልተ እነግር አየድ ወይሰሙኒ ቃልየ አድህና በሰላም ለነፍስየ። ስብሐት ለአብ ወወልድ ወመንፈስ ቅዱስ። ኦ ይመድን ክርስቶስ አምላክነ ዘበስድስቱ ሰዓት ተቀኖ ከዲበፀ መስቀል ወበፅ ሞት ካል ኃጢአት ወበሞት ከማሃያዊ ሀይውኮ ለዘሞተ ብእሲ አዳም ዘልህኮቶ ዴከ ወዘ አቅተለቶ ኃጢአት ወሃደስኮ ለሰብ በአራያ ከዳግመ ዋባይኮ ውስተ ገነተ ትፍስት አሞት ኬ ማማት በህማም ከመሃያዊት ወበቅኗት ዘተቀኖ ከቦቶን ሚጥ ልብየ እምሃማማተ ግብረ ዓለም ሀበተዘክሮ ትእዛዛቲ ከመሃያውያት እስማ አንተ መስተሳይ ለይዜኒ ወዘልፈኒ ወላለም ዓለም ለመስቀልከ አን ሳግድ ኦሊቅነ ወለትንሳየከ ቅድስት ንስየብ ኩልነ ይዜኒ ወዘልፈኒ ለመስቀልከ
ለመስቀል ካን አሳግድ ኦሊቅና ወለትንሳየከ ቅድስት ንስየብ ኩልነ ይዜኒ ወዘልፈኒ ንስየበ ይዜኒ ወዘልፈኒ ለመስቀል ካን አሳግድ ኦሊቅነ ወለትንሳየከ ቅድስት ንሰግድ ኩልነ ይዜኒ ወዘልፈኒ እስማ አልበ ነገጽ ወንተ ብዝሃ በሳነ ወንተ ዝን ቀርብ ሀብየኪ ትሳሊ በእንቲያነ አበዘ ተወልደ ምኔኪ ኦ ድንግል ንጽይት ወላዲተ እግዚ እስማ አባይ እቲ ስለትኪ ጽንይት ውክፍት በሀበ እግዚአብሔር ወእም ንጽይት ኢትግድፍ ኪያነ ሀጣነ ዋስተስሪ ጊዜ አስተብቆትኪ ሀበዘ ተወልደ ምኔኪ اسم مهاري وتو ويك لادنوتنا اسم حمى بنتيانا كما فتون يبالهانا لتركبنا سايلك اغزيو اسم طق تمندب نرد ان وعدنا ان او اغزيابير مدحنينا بانت اسمك او اغزيو وعدنا ان وسر حطاوينا بانت اسمك قدوس سبحات لاب ولد ومنفس قدوس للعالم والعالم عالم ለመስቀል ካን አሳግድ ኦሊቅነ ወለትንሳየከ ቅድስት ንስየብ ኩልነ ይዜኒ ወዘልፈኒ ለመስቀል ካን አሳግድ ኦሊቅነ ወለትንሳየ ቅድስት ንስየብ ኩልነ ይዜኒ ወዘልፈኒ ለመስቀል ለመስቀል ካን አሳግድ ኦሊቅነ ወለትንሳየከ
ቅድስ ንስየብ ኮልነ ይዜኒ ወዘልፈኒ ለመስቀል ለመስቀልከ ንስየብ ኮልነ ይዜኒ ወዘልፈኒ ለመስቀልከ አንሳግድ ሊቀነ ወለትንሣኤከ ቅድስት ንስየብ ኩልነ ወዘልፈኒ ቀነውኒ ወሙ ቀነውኒ ቀነውኒ እደውየ ወገርየ ወሆለቁ ኩሎ አይጽምትየ ቀነውኒ እደውየ ወእገርየ ቀነውኒ እደውየ ወእገርየ ወሆለቁ ኩሎ አይጽምትየ እደውየ ወእገርየ ወሆለቁ ኩሎ አይጽምትየ ቀነውኒ እደውየ ወእገርየ ቀነውኒ ከመን ኩንድ ልዋነ ለመንግስተ ሰማያት ኦግዚነ ወአምላክነ ማበነ ወሳለነ ወረስየነ ድለ ወንጌል ቅዱስ
ዘዚነው ማቴዎስ ወማርቆስ ሉቃ አስወ ዮሐንስ ቃለ ወልደ እግዚአብሔር ስብሐት ለከ ክርስቶስ እግዚ አምላክ ወንጌል ዘማቴዎስ ወምዝ ነስእዎ መስተራታ ታራ ለእግዚ ኢየሱስ ክርስቶስ ወሰድዎ ውስታው ደምኩናን አበ ምኩናን ዋስተጋቡ ለይሌው ኩሎ ሰሩ የሃራ ወ ዋይተቱ አልባሲው አልበስዎ ከለሜዳ ዘለይ ወጸፈሩ አክሊየ ሃራ አክሊለ ዘሶክ ዋስተቀጸሉ ወዲበርሱ ዋስተአዙ ወለ ተበማኑ ዋስተብረኩ ቅድሜሁ ወይሳለቁ ለይሌሁ ይቤልዎ በሃ ንጉሳ ይሁድ ወይወርቁ ለይሌሁ ወነሱ ህለተ ወይኮርቁ ወርሶ በህለት ወተሳሊቆም ለይሌው ሰለብዎ ውእተ ከለሜዳ ዘለይ ዋልበስዎ አልባሲ ወሰድዎ ይስቀልዎ ወ ወን ዘይወጽ ወረከቡ በእስየ ቀሬናዊ ዘስሙ ስምዖን ዋበጥዎ ይጹር መስቀሎ ወበጽ ሆሙ ብሔረ ዘስሙ ጎልጎታ ዘበትርጓሚው ቀራኒው ወሃብዎ ይስተይ ወይነ ዋሞተ ድሙረ ወጢሞ አበየ ሰቲም ወምዝ ሰቀልዎ ተካፈሉ አልባሲ ዋጸው ወታጸው ዲባው ላይሌሁ ከመይት ፈጸም ቃለ መጻፍ ዘይቤ ተካፈሉ አልባሲ ለርሶም ወታጸው ዲባራዚ ወነበሩ ያቅብዎ ህየ ዋንበሩ መለልተ እርሱ ጽፎ መጻፈ ጌጋዩ ዘይብል ዝ ንጉሶ ሙላይሁድ ኢየሱስ ወምዝ ሰቀሉ ምስሌው ክሌተ ፈያተ አደ በማኑ አደ በጸጋሙ ወለለሂ ያልፉ ይጸርፉ ላይሌሁ እንዛጉ ስርሶም ወይብሉ ኦ ዘይነስ ኦ ዘይነስቶ ለቤተ መቅደስ ወሃንጾ በሳልስለት አድህን ርሰከ እመሰው ለእግዚአብሔር አንተ እረድስኩ መስቀልከ ወከማው ሊቃነካ የናትን ይሳለቁ ለ ምስለ ጻፍቶ ሊቃናት እንዘይብሉ ዘባይድ ያድህን ወርሶ እይክ አድህኖ እመሰ ንጉሰ እስራኤል ውእቱ ለይረድ ጊዜ ለይረድ ይእዜ እመስቀል ንራይ ወንመን ቦቱ ወለመታመነ በእግዚአብሔር ናሁ ይእዜ ያድህኖ እስመ ይፈቅዶ እስመ ይብል ወልደ እግዚአብሔር አን ወከማሁ ፈያትኒ እለ ተሰቅሉ ምስሌው ይዘነጉግጎ ወእም ይእዜሰ ስሱ ሰዓት ጸልመ ኩሉ ዓለም እስከ ተሳቱ ሰዓት ጊዜ ስድስቱ ሰዓት አልበስዎ አልባሲው ለኢየሱስ ወሰድዎ ይስቀልዎ ስድስቱ ሰዓት አልበስዎ አልባሲው ለኢየሱስ ወሰድዎ ይስቀልዎ አልበስዎ አልባሲው ለኢየሱስ ወሰድዎ ይስቀልዎ ቅዱስ እግዚአብሔር ቅዱስ አያል ቅዱስ ያው ዘይመውት ቅዱስ እግዚአብሔር ቅዱስ አያል ቅዱስ ያው ዘይመውት ቅዱስ እግዚአብሔር ቅዱስ አያል ቅዱስ ያው ዘይመውት ወንጌል ዘማርቆስ ዋብጉ ሃራ ውሳጤ ዋጸድ ሀበ ምኩናን ወፀጉ ኩሎ መሰ
ሰግራ ተሰጲራ ዋልበስቦ ሜላት ወጸፈሩ አክለ ዘሶኩ አስተቀጸሉ ወይተ ወይሳለቁ ይብልጉ ወባህ ንጉሶም ላይሁድ ወይኮርግ ወርሶ በህለት ወይወርቅዎ ወይአስተበርኩ ወይሰግድ ሎቱ ወሶ በተሳለቁ ላይሌው ሰለብጎ ውተ ከለሜዳ ዋልበስጎ አልባሲ ወሰድ ውሃበ ይስቅልዎ ወአበጡ አደ ሀላፌ ፍኖት እምሃለፍት ስሞና ቀሬናዊ ቀሬናዊ እትወቶ እምሃቅል አባ አባ ሆሙ ለስ ከንድሮስ ወለ ፎ ወለ ሮፎስ ከመይጹር መስቀሎ ወሰድዎ ብሔረ ጎልጎታ ዘውትርጓሚሁ ይብልጎ መካነ ቀራን ውሃብጎ ይስተይ ወይነ ምስለ ከርቤ ቱሷ ዋቤ ሰቴ ወሰቀልዎተ ወታጸው ዲባ አልባሲ ወተካፈሉ ዘከመ ይነሱ ሰልስቱ ሰዓት ውተ ጊዜ ይስቅልዎ ወይብል መጻፈ ጌጋዩ ንጉሶሙ ላይሁድ ወሰቀሉ ምስሌው ክል የተፈያታ አደብ የማን ዋደብ ጸጋሞ ተፈጸመ መጽሐፍ ዘይቤ ተሆለቁ ምስለ አው ገብርታ መጻ ወሐለፍተኒ ይጸርፉ ላይ ሊው ወሃ ጉሱሩ ሶም ወይብልጎ ኦ ዘይነስቶ ለቤተ መቅደስ ወበሰሉ ስለት ያን ያንጿ ድህን ርሰከ ወረድ እመስቀልከ ወከማውሊቃነ ካይናትን ወጻፍት ይሳለቁ ላይ ሊው ይብልጎ ዘባይዳ ያድን ወርሶ ይክላ ድህኑ እመሰው ለእግዚአብሔር ውእቱን ንጉሰ እስራኤል ለይረድኬ ይዚየ እምነ መስቀሉ ንራይ ወነ መንቦቱ ወለለይ ተሰቅሉ ምስሌው ይዘነጉግዎ ወሶበ ኮነ ጊዜ ቀትር ፋ ጸልመ ፀሐይ ኩሉ ዓለም ጸልመ እስከ ተሳቱ ሰዓት ጊዜ ስድስቱ ሰዓት አበጥዎ ለ ለስሞን ከመይጹር መስቀሎ ጊዜ አበጥዎ ለስሞን ከመይጹር መስቀሎ ጊዜ ስሱ ሰዓት አበጥዎ ለስሞን ከመይጹር መስቀሎ ጊዜ አበጥዎ ለስሞን ከመይጹር መስቀሎ ጊዜ ስድተ ጊዜ ቀትል ሰዓት ሰቀልዎ ለኢየሱስ አበጥዎ ለስሞን ከመይጹር መስቀሎ ጊዜ አበጥዎ ለስሞን ከመይጹር መስቀሎ ወንጌል ዘሉቃስ ወተለጎ ብዙዋን ህዝብ ዋንስትኒ ያው ይበክያሁ ያስቆዋ ወያስቆቀዋሁ ወተመይጦ እግዚ ኢየሱስ ይቤሎን አዋልደ ኢየሩሳሌም ይትብክያኒ ኪያየሰ አላ ብክያ ላይለ እርስክን ወላይለ ውሉዱክን እስመይ መጽ መዋይል አመ ይብሉ ብፁዓን መካናት መካናት ወከርስኒ እንተ ይወለደት ዋጥባትኒ እለይ ሐጸና ወይ ታሚረ ይብልጎ ሙላድባ ደቁ ላይሌነ ዋውግርኒ ድፉያው ድፍኑና በዝ እጽ ርጡብ ከመዝ ገብሩ እፎኑመ በይቡስ ይከውን ወወሰዱ ምስሌው ካላነ ክሌተ ፋተ ይስቅሉ ወበጽዮሙ ብሔረ ዘስሙ ቀራንዎ በየሰቀል ወልክ ወእልክ ታኒ ክሌተ ፈያት አደ በማኑ አደ በጸጋሙ ሰቀል ወይ በግዚ ኢየሱስ ክርስቶስ አባ እስራኤል ወሙስ መበዘያምሩ ይገብሩ ወታጸው ዲባ አልባ ሲሁ ወተካፈሉ ወይቀውም ህዝብ ወይ ሪአይ ወይ ዘነጉግ ወመላእክትኒ ወይ ብልጎ ዘባይድ ያድህን እርሶ ለያድህን መሰ ክርስቶስ ውእቱ ወህሩ ለእግዚአብሔር ይስታለቁ ላይሌው ሐራ ወይ ቀርቡ ወአምጹ ሎቱ ብሄ ይስተይ ወይ ቤል ወመሰ ንጉሶሙ አንተ ላይሁድ አድህን እርሰከ ወጻፍ መጻፈ ላያው ላይሌው ወጻፈ መጻ መጻፈ ላይሌው ወጽህፈቱ በሮማይስጥ ወበጽሮ በብራይስጥ
ዝንቱ እቱ ንጉሶም ለአይሁድ ዋዱ ፈያታዊ ምስለ ለተሰቅሉ ምስሌው ወጸረፉ ያዊ ቤሎም ለም አንተ ክርስቶስ አድን ርሰከ ወኪያነሂ ዋውሳ አካሉ ወገሰጾ ቤሎ ያዊ ተፈርሆኑ ለእግዚአብሔር አምላክከ አንተሰ ወአነ እንዘውእቱ ዝንቱ ኩነኔ ሃለውን ወለነሰ ዘበርቱ ረከብነ ዘይደልወን ወበከመ ምግባሬ ተፈደነ ወዝንቱ ሳልቦ እኩይ ዘገብረ ወይ ቤሎ እግዚ ኢየሱስ ክርስቶስ ተዘከረኒ እግዚኦ አመት መጽ በመንግስትከ ዋውሳ እግዚ ኢየሱስ ይቤሎ አማን ብለከ እመ እመን ፈድፋደ ከመዮ ምስሌ የትሄሉ ውስተገነት ወቀቲሮ ጊዜሱ ሰዓት ሞተ ፀሐይ ወጸል መፀሐይ እስከ ጊዜ ተሳቱ ሰዓት ጊዜ ቀትል ሰዓት ሰቀልዎ ለኢየሱስ ማይከል ክሪፋት ሳት ተቀል ወለኢየሱስ ማይከል ክሪፋት ኢየሱስ ጊዜ ቀትል ሳት ሰቀል ወለኢየሱስ ማይከል ክሪፋት ጊዜ ሰቀል ጊዜ ቀትል ሰዓት ቃለ ወለኢየሱስ ማያበቀራ ማይከለከለ ፈያት ጊዜ ሰዓት ሰቃለ ወለኢየሱስ ማይከለከለ ፈያት ወንጌል ዘዮሐንስ ወሰሙ ጲላጦስ ዘንተ ነገር አውጾ ለግዚ ኢየሱስ ክርስቶስ አርያ ወነበረ ዲ በመንበር ውስተ መካን ዘሰሙ ሊቶስ ጥራ በአውብራይስ ብሉግ ወገቦታ ዋረበ ፋሲካው ተግዚያ ቀት ዘስሱ ሰዓት ወይ ቢሎም ጲላጦስ ለአይሁድ ነዋ ንጉስክሙ ወከሉ ወይ ቢሉ አህትቶ ወስቅሎ ወይ ቢሎም ጲላጦስ ለንጉሶ ሙኑ አውስቅሎ ዋው ሰው ሊቃነ ካይናት ወይ ቢሎ አልብነ ንጉስ ዘንበለ ቄሳር ወምዙ አቦም ይስቅሉ ወተመጠው ለግዚ ኢየሱስ ዋው ጽዋፋ ወሰድ ወእንዘ ይጸውር መስቀሎ ወእተ መካነ ዘሰሙ ቀራኒዎ ወበብራይስት ይብሉ ወጎልጎታ ሀበሰቀሉ ወሰቀሉ ምስሌው ካላነ ክሌተ ፈያተ አደም ለፊየ ዋደም እምለፊየ ወማይከሎም ኢየሱሳ ወጻፈ ጲላጦስ መጻፈ ዋንበረ ዲ በመስቀሉ ወይብል መጻፉ ኢየሱስ ናዝራዊ ንጉሶም ለአይሁድ ወእቱ ዝንቱ ወንብዙአን እምና አይሁድ ለአንበረ ወለይተ መጻፍ እስመ ቅሩብ ወእቱ መካን ለሀገር ሀበሰቀሉ ወለግዚ ኢየሱስ ወጽፈቱ ጽሑፍ ወእቱ በብራይስ ወይ ቢልጎ ለጲላጦስ ሊቃነ ካይናት ያው ይተጻፍ ከመውእቱ ንጉስ አው ንጉስ አይሁድ አላ ለሊሁ ይቤ ንጉስ ንጉሶም ለአይሁድ አነ ዋውሳ ጲላጦስ ወይ ቢሎም ዘጻፍኩ ጻፍኩ ወሃራሰ ሰው ሰቀልጎ ለግዚ ኢየሱስ ክርስቶስ ነሱ አልባሲ ወረሰይ ወአርባይ ተክፍለ ለላዱ እምሃራ ወክዳኖይ እልታ ዛልቦ እርፋት ዘምላይሉ እንመቱ ኩለንታው ወተባልወ ቤናቲዎሙ ይንግምድ ወይ ንፍልጥ አላ ንትፋሰ ስለዘረከቦ ይርከቦ ከመይብጽ አቃለ መጻፍ ዘይቤ ተካፈሉ አልባሴ ለርሶ መታጸው ዲባራዚ ወከመዝ ገብሩ ሐራ ወይቀውማ ሀበ መስቀሉ ለግዚ ኢየሱስ እሙ ወታ ለሙ ወማርያም እንተ ቀለውጳ ወማርያም መግደላዊት ወሶበ ሪዮም እግዚ ኢየሱስ ለእሙ ወለረዱ ዘያፈቅር እንዘይቀውሙ ይቤላ ለእሙ ብሲቶ ነዋ ወልድኪ ወይ ቤሎ ለውቱን ይረድ ነያ እምከ ወምኢቲ ሰዓት ነሳ ውእቱ እረድ ዋይተዋ ቤቶ ጊዜ ቀትል ሰዓት ቀትል ሶቢያ ሰቀልዎ ለኢየሱስ በቀራኒው መካን ቀራኒው መካን ኢየሱስ ሰዓት
ቀትል ሶቢያ ሰቀል ወ ለኢየሱስ በቀራኒው መካን ጊዜ ቀትል ሶቢያ ሰቀል ወ ለኢየሱስ በቀራኒው መካን ጊዜ ስድስቱ ሰዓት ቀትር ሶቢያ ሰቀል ወ ለኢየሱስ በቀራኒው መካን ጊዜ ሶቢያ ሰቀል ወ ለኢየሱስ በቀራኒው መካን ወኩልክሙ ለተነብሩ ውስተ ኢየሩሳሌም ነው አው ንውሪ ሀበዛቲ የራይ ከመው እቶም አይሁድ አይረጎ ለእግዚአብሔር ኢየሱስ ክርስቶስ ወልደ ዳዊት ከመይስቀል ወዲ በእጽ አዲ በጸ መስቀል ዋልበስ ወልብሰ ቀያለ ቀያ ልብሰ ነገስት አብይ ዋክሊለ ሶክ ዲበርሱ ኦ ለዛ ለዛ ሰርገዋ ለዛ ሰርገዊ ሰማ ሰማያት በስነ ከዋክብት ፋሪያ ለምድር በመንፈስ አፉ ወሰ ወሳ ወሰራ ኢሃ በስነ ጽጊያ ተረሰዩ ህለተ ውስተ የማኑ ጥበበ ጥበበ መምራን ወጻፍት አለ አለ ዓለም መስቀለ ድሪው ከመው ንጉስ መዋኢ በውስተ ጸብ ወሶበሪያ አንስት ለመጽሐበ በዓለ ፋሲካ ለሃዋ ለሃዋ ወበከ ወበከ ያበንተ ዘኮነ ወተመይጣ ሀቢሆም ወይቤ ከመዝ ኦ ኩልክም ወአዋልደ ኢየሩሳሌም ይትብከ ያላይ ላይሌ አድላብከ ያላይሌክን በንተ ምንዳቢ አብይ ዘይረክበክን ወሁ ከተ ብዙሃ ታምራተ እምድረንስቲ ዘመን ናሁ ይመጽ ላይሌክን መዋይል ዘያስተበጻ አው ካርሶን ለመካን እለያው እለይጸ እለይጸንሳ ወይ ወለዳ ወይ ወይ ሐጸና ወይ ያጥብዋ አጥባይተ ወትብልዋ ወትብል ወትብላ ሆሙላ አድባር ይደቁ ላይልየክን ዋው ግሪኒ ያው ይክድንክን ለመገብሩ ዘንተ አው በጽር አው እርጥ አው በዝ በጽርጡ ወምን ተኑ ይገብሩ በይቡስ ወሶበሳው ወሶበወሰዱ ወሐበቀራኒው ዘውእቱ ጎልጎታ አቀሙ ዕፀ መስቀል ወሰዱ ወላይሌው ሶቢያ በከመሰራት ወሰቀሉ ምስሌው ገባሪያን እከይ ህየ አሃደ በማኑ ዋደ በጸጋሙ ከመትፈጸም ቃለ መጻፍ እስመውእቶሙ ሆለ ወሆለቁ ወምስለ ጊጉያን ወሰብ አብዳን ወነሱ ሐራ አልባሲ ወጻፉ ወጻፉ ግብሮ ዲበርሱ ወታጸው ዲያው ሊቃነ ካይናት ላይ ሊሆም ወከ ወከፈል ወሙ ሐበ አርባይቱ ክፍል ወጻፉ ከመዝው መልልተ እርሱ ወተጽፈ ካመውእቱ ንጉሳ አይሁድ ወናሁ ኩሉ ኩሉ ህዝብ ኩሉ ቀዳማውያን ሊቃነ ካይናት መኳንንት ኮኑ ይሳለቁ ወዘን በለፍራት ወያጉሱ አርስቶሙ ከመዝ እንዘ ይብሉ እስመውእቱ አዳው አድሃነ ባይዳነ ወከማሁ ያ ለአድን ርሶ ለመኮነው እቱ ክርስቶስ ወልዱ ለቡሩክ ወሃራኒ ካልአን ኮኑ ይሳለቁ ወይ ጸርፉ ላይሊሁ ዘልፈ እመሰ ኳን ከአንተ ውእቱ ክርስቶስ ንጉሳይሁድ እረድ መስቀል ከዋሃዱ እምገባሪያን እከይ ዘተሰቀል ከምስሌው ኮነ ይጸርፉ በቅድመ ኩሉ ሰብ ወይብ ለመ ኳን ከአንተ ክርስቶስ አድን ነፍሰ ከዋድህነን እማፍረት ዘንነ ውስጤቱ ገስጾ ካልኡ ወይቤ ይትፈሮኑ አንተ እግዚአብሔር በንተ ጌጋይነ ወ ዝንቱ ፍተ ወዛቲ ኩነኒ እንተ እንህነ ውስጤታ ወዝንቱ ሰ ይገብረ ምንተኒ ዘይ ዘይደልወ ከማነው እተ ዘንበል እከይ ዋመፃ ወከሰታፉ ይቤ ተዘከረኒ እግዚኦ በውስተ መንግስት ከወሰሞ እግዚእ ኢየሱስ ክርስቶስ ወተናገሩ ምስሌው ከመጓለመያው ወይቤሎ አንሰ እብለ ከዮም ትከውን ምስሌ ውስተ ገነተ ትብስት ዋንተሰ እለይቀውም ሀበ መስቀሉ እግዚእ ኢየሱስ ክርስቶስ እንተ ይእት ይሙ ወታለሙ ማርያም እንተ ቀለዮጳ ወማርያም መግደላዊት ወእግዚእነ ኢየሱስ ክርስቶስ ሶበርኤ ሀበ እሙ ወሀበ ካልአን ረዱ ዘኮ ሆነ ያፈቅሮ ቀጸብ ሀቢያው ይቤላ ኦ ብእሲቶ ናሁ ወልድኪ ወይቤሎ ለረድኒ ኦ ብእሲቶ ናሁ እምከ ወሚቲ ሰዓት ነሳ ረድ ውሃን
هذا بيتو بكم قال اغزيابيهر وم جزية سدستو ساعت اسكا جزية تساعتو ساعت قونا سلمت ليلة كلو مدر زاسر قوكا لمدر بسنا سيجات و ولا فاليك ببزا كواكبت عالبا سوكا لبساك ايها وانور وليليك عاكليلا زسوك سماي ومدر او زهالو وست او رايك انورو وست اديك اللات او دلوك كلا مدر بكالا عفوك ساقالوكا ديبا اسبنت او هاتاوينا لسنا موت اصفاريهو او اغزيابيهر بمسكالكا و لدسنا صوب اريا سيطان تدلوم او مسكالكا بديبا مدر او مخوات حيلو وحالفت صنو وصا وصا وصرا سلطانو وطفع منا منا قتيهو كريستوس مدهانين مسا وهم بنتيان وبماماتيو عدانن بسم الله والون فسك دوسا دوام لك رسان زرر ساب بحر ياكو سي بسكوبو زاگر بن ساب انت بكايا لدنگل بزاتي إلا صلوتا وبركتا يالو مسلين العالم عالم لما نواكرو على زرالم كنيا غاري نورنا اندام لك بونا باب والون فسك دوس سم عمنو يبن سا بسكوبو ساب بحر ياكو شدنگل ماريام ولاري تاملاك سلالك سچو لقصو بزاريو قن يدرسو يف نو ወዲ ዮሐንስ ቤትን በደረሰ ጊዜ አልዘገየችም ወደ ቀራኒውም ተመልሳ ልትሄድ የተወዳጅ ልጇንም የመከራውን ፍጻሜ ታይዘን ቸኮለች እንጂ በመስቀል ላይ ነው ነፍሱን በፈቃዱ ሰጥቶ ዝም ባለ ጊዜ በመድር ላይ ስለሆነው ንዑስ ውስታ መጠን አምስቶ አዘን አዘክሪ ድንግላ ዘክሪ በሰማይም ስለተደረጉ አሽተናቂ ታምራቶች ሀገሪቱ ሁሉ ተሸበረች ድንግል ወላዲተ አምላክም ምድር ስትናወጥ ጨለማም በምድር ሁሉ ስትሰለጥን አይታ እነሆ እነዚህ ታምራቶች የልጅ የሞቱ ምልክቶች ናቸው ብላጮች መጠነ አምስቱ ሐዘን አዘክሪ ድንግላ ዘክሪ እንዲህ ስትልም ዳግመኛ ዮሐንስ ደርሶ ያለቀሰ ከርሷ ዘንድ ቆመ ድንግል ወላዲተ አምላክም ያው ዮሐንስ ወይ በመስቀል ላይ ልጄ በእውነት ሞተን አለችው እርሱም ራሱን ዝቅ አድርጎ እናቴ ሆይ አሁን ሞታላት ከዚህ በኋላ መጠነ አምስቱ ሐዘን አዘክሪ ድንግላ ዘክሪ ከዚህም በኋላ ታላቅ ልቅሶ ሆነ። በዚያችም ሰዓት ድንግል ወላዲተ አምላክን ፍጹም ጮኸትና ልቅሶ ጸናባት። በመረረ ልቅሶም እየጮኸች ልጄ ሆይ ከዚህ ካገኘህ የሞት ጻይር የተነሳ ግፊን የሚመለከትልኝ ሹም ወይም በሐዘን የተሰበረው ልቤን አይቶ በማስተዋል የሚፈርድልኝ ዳኛ አላገኘሁም ማለች መጠነ አምስቱ ሐዘን አዘክሪ ድንግላ ዘክሪ የምትፈርድስ ቢሆን ኑሮ ንጉስ ልጄን እንደራበው እንደጠማው ያይሁድ ወገኖች ባልሰቀሉትም ነበር አንተም ሊቀ ካህናት በእውነት ፈራጅ ብትሆን ባሪያ በጌታው ፈንታ መሞት በተገባው ነበር ሹም ወይ በቀን የምትፈርድ ብትሆን ልጄን በበርባን ፈንታ ባልሰቀልከውም ነበር መጠነ አምስቱ ሐዘን
አዘክሪ ድንግላ ዘክሪ አንተም ሊቀ ካህናት በእውነት የምትፈርድ ብትሆን ከልጄ ይልቅ ይሁዳ ለሞት የተገባው በሆነ ነበር። ሹም ሆይ ፍርድን የምታውቅ ቢሆን ልጄን ስጋውን አራቁተህ መስቀል አው ባልተገባ ነበር። መጠነ አምስቱ ሐዘን አዘክሪ ድንግላ ዘክሪ ሊቀ ካህናት ወይ በቅን የምትፈርድ ብትሆን ወንበዴውን አድነህ ጻድቁን ባልገደልከውም ነበር። ዳኛ ሆይ መልካም ፍርድን የምታውቅ ብትሆን ኑሮ ጦረኞች በላይህ ላይ ሲያንጃብቡ ጽኑ የሆነውን ባልገደልከውም ነበር። መጠነ አምስቱ ሐዘን አዘክሪ ድንግላ ዘክሪ አንተም ሊቀ ካህናት በቅን የምትፈርድ ብትሆን የጌታን ፊት ባፈርክ ነበር። እኔ ስለ ጦርነት ሰልፍ ስሰማ የንጉሥ ልጅ በጦርነት ውስጥ የተያዘ እንደሆነ እንዳይሞትበት ስለ እርሱ እጅግ በርትተው እየተዋጉ ወደ አባቱ በፍጹም ጌትነትና ክብር እስካደረሱት ድረስ ይጠብቁታል። መጠነ አምስቱ ሐዘን አዘክሪ ድንግላ ዘክሪ ሊቀ ካህናት ወይ ለምን እንዲህ ሆነ? በጠየቀው ጊዜ እውነቱን አስረዳህ፣ ግን በአንተ ዘንድ የተጠላ ሆነ። ሐሰትን ወደድክ፣ እምነትንም በሐሰቱ ላይ አጸናህ። እንግዲህ ከእውነተኛው ከእርሱ በቀር ማንን ትጠይቃለህ? በፊትህ የቆመው እርሱ እውነተኛ እንደሆነ አታውቅምን? እርሱም በእውነት ሕይወት ነው። ንጽሕት ድንግል ሆይ በኢየሩሳሌም ከተማ በዚች ትውልድ መካከል የሆነውን ታላቅ ግፍ እነሆ ከእርሱ በሚበልጠው ላይ ተሰብስበው ለሞት ፍርድ ሰጥተውታልና። መጠነ አምስቱ ሐዘን አዘክሪ ድንግላ ዘክሪ ከዚህ ሁሉ በኋላ ክርስቶስ በመስቀል ላይ እንደሆነ ነበር። የመቶ አለቃውም በእውነት ይህ ሰው የእግዚአብሔር ልጅ ነው ብሎ አመነ። እሊህ ታምራቶች በሁሉ ዘንድ ታመኑ። በእንጨት መስቀል ላይ መጠነ አምስቱ ሐዘን አዘክሪ ድንግላ ዘክሪ በእንጨት መስቀል ላይ ሳለ ምዕመናን ሁሉ በአንድነት አለቀሱለት። ስለ ጌታ ስቅለት ከሄሮድስ ዘንድ ወደ መጣው የመቶ አለቃ ጲላጦስ ልኮ አስመጥቶ ወደ ቤቱ አስገብቶ፣ ወንድሜ ሆይ ይህን ጻድቅ ሰው አይሁድና ሄሮድስ ያደረጉትን አየህን? ይህ ሁሉ ታምራት በምድር እስኪሆን ድረስ በግብ ሰቀሉት። ወንድሜ ሆይ በእውነት እነግርሃለሁ እነዚህ ክፋቶች ሁሉ የተፈጸሙ በሄሮድስ ምክንያት እንጂ በእኔ ፈቃድ አይደለም። እኔ እንዳይሞት ልተወው ወደድኩ። ነገር ግን ሄሮድስ በዚህ ደስ እንደማይለው ባየው ጊዜ ይሰቅሉት ዘንድ ለአይሁድ ሰጠዋቸው እንጂ። መጠነ አምስቱ ሐዘን አዘክሪ ድንግላ ዘክሪ Ah, I'm sorry. I'm sorry.
ለእግዚአብሔር አው ተመልከት አሁን ለእግዚአብሔር ሰቀልነው ልጁ ምን ብድርን እንከፍለዋለን አለው። የመቶ አለቃውና ባጠገቡም ከጲላጦስ ጋር ደሙ በሄሮድስና በካይናት አለቆች ላይ ነው እያሉ መራራ ልቅሶን አለቀሱ። መጠነ አምስቱ ሐዘን አዘክሪ ድንግላ ዘክሪ በዚያን ጊዜ ጲላጦስ ልኮ የካህናት አለቆች ቀያፋና ሐናን ወደ ጉባኤው አስጠርቶ እናንት በግፍ ደምን የምትጠጡ ተኩላዎችና ቀበሮዎች በእንጨት መስቀል ላይ ወደ ሞተው የናዝሪት ሰው አሁን ተመልከቱ፣ ደሙን በእናንተና በልጆቻችሁ ላይ ይሆናል አላቸው። መጠነ አምስቱ ሐዘን አዘክሪ ድንግላ ዘክሪ እነርሱ ግን ደስ በመሰኘት እያፌዙ ደረታቸውን እየደቁ ፊታቸውንም እየነጩ እስከ ሺህ ትውልድ በእኛና በልጆቻችን ላይ ይሁን አሉ። ጲላጦስም ይህን ሁሉ ታምር በሰማይና በምድር ከተገለጠ በኋላ ዛሬም ከሕዝቡ ሁሉ ጋር አትፈሩምን አትደነግጡምን አላቸው። መጠነ አምስቱ ሐዘን አዘክሪ ድንግላ ዘክሪ እነሱም እንደ ሕጋችን ፈጽመናል፣ ስለምን እንፈራለን እንደነግጣለን አሉት። ጲላጦስም የሐሰት ሕግ ፈጽማችኋል እንጂ ይህ ሕግ አይደለም አለ። አንተም ሊቀ ካህናት የተባልከው እነሆ ልብሶች ተቀደዋል። ሕጉም ሊቀ ካህናቱ ልብሱ በተቀደደ ጊዜ ከክህነቱ አገልግሎት ይከለከላል ይላል። ቀያፋም እኔ ልብሴን የቀደርኩት እርሱ በእግዚአብሔር በሕጋችን ላይ የስድብ ቃል ስለተናገረ ነው ብሎ መለሰለ። ጲላጦስም እንዲህ እንግዲህ በሊቀ ካህናት ስርዓት ወደ መቅደስ አንተ እንድትገባ አልፈቅድልህም፣ እንደ ሕግ አፍራሽ እንጂ። አንተ ወደ መቅደስ እንደገባህ ሌላ ቢነግረኝ ሸብሸቦን ካንተ ላይ እቆርጣለሁ አለው። መጠነ አምስቱ ሐዘን አዘክሪ ድንግላ ዘክሪ ቀያፋም ከናው ካንተ በፊት ብዙ ጊዜ አልፏል። ብዙዎቹ ሹማምንት የሚቀድሙህ አሉ። እስከ ዛሬ ካህናትን አለቆችን ወደ መቅደስ መግባትን የከለከላቸዋለን ብሎ መለሰለት። ይህንም ያለ የሄሮድስን ስልጣን በመተማመን ነበር። ጲላጦስም ይህን ሁሉ ታምር ስታይ ከሕዝቡ ሁሉ ጋር አሁንም ልብህ አያምንምን አለው። ሊቀ ካህናት የተባለ ቀያፋም አንተስ በዚች ሀገር አዲስ ተክል ነህ፣ ይህ ምልክት የሆነበትን ነገርና የተደረገውን አታውቅም። መጠነ አምስቱ ሐዘን አዘክሪ ድንግላ ዘክሪ ቀያፋም ካንተ ይህ ይቅርታ የሚደረግለት የጨረቃ ውደታቸውን ፈጽሞ ተነስቶ አንተ ርሱን ከመጣ የተነሳ ነው ደም የሚሆንበት ያደርጋሉ።
ያጋዚያን ተግባር ይመረምራሉ። ያው የስንዴውን የወይኑና የዘይቱን ፍሬዎች በማዘጋጀት ያው የመሰለውን ቀያፋ ባሰት ይናገር ነበር። ጲላጦስም ኮንበሩ ላይ ተነስተ አንተ እርሱን ከመጥላት የተነሳ ባለሙ ሁሉ ላይ ማትል ታመጣ ተወዳለህ ብሎ ከቆዳ በተሰራ በደረቀ በትር ደበደበው። ጽሙንም ነጨው። የመቶ አለቃው አለቃውና ባለጦሩም ከህይወት ይልቅ ሞት ይገባል ይያሉ ያንን ቀያፋ ያን ሊቀ ካይናት ይዘልፉት ነበር። መጠነ አምስቱ አዘን አዘክሪ ድንግላ ዘክሪ የድንግል ማርያም በረከት ተወዳጅ ልጇን ምረት ከኛ ጋር ለዘላለም ይደርብን ለይኩን አዘክሪ አዘክሪ ድንግል አዘክሪ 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 ቅድስት አዘክሪ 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 ብጽት አዘክሪ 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 ስርጉት አዘክሪ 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 ንዕድ አዘክሪ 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 ክብርት አዘክሪ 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 ፍስት አዘክሪ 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 ውርክት አዘክሪ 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 ፍጽምት አዘክሪ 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 እምን አዘክሪ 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 ተስፋን አዘክሪ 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 ኃይልን አዘክሪ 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 ክብርን አዘክሪ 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 ሐዘነ አምስቱ አዘክሪ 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 ሀበ ፍቁርኪ አዘክሪ አዘክሪ
አዘክሪ በይነ ዘሰቀል ነው አዘክሪ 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 በይነ ዘቀሰፍ ነው አዘክሪ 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 በይነ ዘከደ ዘክር ነው አዘክሪ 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 በይነ ዘሃደ ዘገገይ ነው አዘክሪ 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 በይነ ዘሰቀል ነው አዘክሪ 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 በይነ ዘቀሰፍ ነው አዘክሪ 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 በይነ ኃጢአት ነው አዘክሪ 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 በእንተ አበሳ ነው አዘክሪ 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 በእንተ ጌጋይ ነው አዘክሪ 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 በእንተ ጌጋይ ነው አዘክሪ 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 በእንተ ክደት ነው አዘክሪ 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 በእንታ መጻነ አዘክሪ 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 በእንታ ጽፍ ጽርፈት ነው አዘክሪ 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 በእንታ ውርቀት ነው አዘክሪ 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 በእንተ ጌጋይ ነው አዘክሪ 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 በእንተ ቅትላት ነው አዘክሪ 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 በእንተ ደነስ ነው አዘክሪ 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 በእንተ ዝረዋት ነው አዘክሪ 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 በእንተ ስርቆት ነው አዘክሪ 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 በእንተ ድካም ነው አዘክሪ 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 በእንተ ሰሞት ነው አዘክሪ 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 አዘክሪ
አዘክሪ አዘክሪ አዘክሪ አዘክሪ አዘክሪ አዘክሪ አዘክሪ አዘክሪ። ዘኢትዮጵያ